ጉዞ እንዴት ነበር? አረ በጣም አምታርድ። አሁን ደሞ ወደ ቀጣይ ኤምኬ ወይንም ደግሞ ሚፍታ السلام عليكم ورحمه الله وبركاته ود يا قناهላችን ቤተሰቦች እንዴት ናችሁልኝ እንደምትመለከቱት እዚህ ጋር ብርቅየ ዩቲዩበሮች ይገኛሉ ሬድዋን ከመድረሳ ቲዩብ እንደዚሁም ጁናይድ ከነጃህ ሚዲያ እና እኔ ደግሞ ከሚፍታኪ ዩቲዩብ ቻናል ዛሬ ከደሴ ተነስተን ወደ አዲስ አበባ ጉዞ ያደረግነው የምንገኘው ይሄም እንግዲህ ለእናንተ አሪፍ አሪፍ ኮንተንቶችን ክሬት ለማድረግ እንደዚሁም ከዚህ በተጨማሪ ኢትዮጵያ ላይ አሉ ከሚባሉ ትልልቅ ዩቲዩበሮች ጋርም እንግዲህ ኮላብ ቪዲዮ ለመስራት እቅድ ይዘናል ያው ድምጽ ምናምን ጫጫታ ከሆነባችሁ በጣም ይቅርታ በዚህ ጉዳይ ላይ እንግዲህ ምን ትላላችሁ ስለ ጉዞ ምናምን አንዳንድ ነገር ብሏችሁ አይ ረሰላሙ አለይኩም ወራህመቱላሂ ወበረካቱ ወደ ተከበራችሁ ተመልካቾቻችን ኢንሻአላህ ከደሴ ተነስተን ወደ አዲስ አበባ ጉዞ ጀምረን ደብረሲና ላይ ነው የምንገኘው ማለት ደብረሲና ከተማ እንግዲህ የተለያዩ ነገሮች አሉ ስፔሻሊ የሚታወቁ ደግሞ ዋና ዋና ነገሮች እነ ቆሎ ቆሎ ምናምን ምናምን የስንዴ ነው የገብስ ተዋጽኦ ተከለ የገብስ ተዋጽኦ ነገሮች ይገኛሉ ማለት ነው በብዛት ግን አልহামዱሊላህ ጉዞ አሪፍ ነበር ደስ ይላል ሶስታችን የተለያዩ ነገሮች ተዋይየን ነበር በጣም ስለገጠመ ነገር ምናምን ቆይ ቆይ በነገራችን ላይ የጉዞ ነብያችን ሰለላሁ ዐለይሂ ወሰለም ጉዞ ስትወጡ መሪ አንድ አስቀምጡ ብለውና ስለዚህ ማን ነው መሪ በዛ ማካይነ ያው በሰብስክሪፕሽን ስለሆነ ዩቲዩብ እኔ ነኝ መሆን ስለማከረኝ እና እንግዲህ እሱን መርጠናል አሚር እሱ ነው አሁን ምንድነው መሳምን በላ ስለላለ አሁን መሳም ይበሉት ምን በላው ሬድዋን በጣም ፍርፍር ስለሚወድ ፍርፍር ለሬድዋን ተዘጋይቷል ኦኬ አንድ ደሞ ሽሮ ነገር ተጋቢ ነው ነገር እና ደሞ አንድ ሽሮ ተጋቢ ነው እናሳለን ማለት ነው ኢንሻአላህ ከዛ ባሻገር ቀሪው መንገድ ደግሞ አዲስ አበባ እስከምንገባ ነገር ተጠቀመን ይዶራ ማለት ነው ኢንሻአላህ ሬድዋን መድረሳ ቲዩብ አንተስ ምን ትላለህ እንዴት ናችሁልኝ ውዶቼ እንደምን አላችሁልኝ እንግዲህ ደብረሲና ስመጣኔ ለመጀመሪያ ጊዜ ነው ደብረሲና ብቻ አንተ የቤት ልጅ ነው ከቤት አልወጣም እስከ ዛሬ የቤት ልጅ ነኝ አዎ ከቤት ውጪ ወጥቼ ምናምን ነገር አላውቅም እና ደግሞ ደብረሲና የጠበኩት በጣም ቅዝቃዜ አለ ሲባል በጣም ሰምቼ አሁን ግን ፀሐይ ነው ፀሐይ ነው በጣም ሙቀት አለ በቃ ምናምን ነገር በዛ ነገር በዚህ ላይ ምናምን ደስ የሚል ወይዘር አለ የሚገርማችሁ ማለት ነው ያው እንግዲህ ደብረ ብርሃንና ደብረሲና የታወቀ ነው ቅዝቃዜና ለመጀመሪያ ጊዜ ነበርና ሬድዋን ሲመጣ እኔም ጁነይድም ቅዝቃዜ እንደሆነ ምናምን ነግረነው ነበር አሁን ላይ እንደምትመለከቱት እንግዲህ ወይዘሩ ፀሐይ ነውና አሳፈረን ውሸታ ማስባለ ነው አይ በረከሽ ነው ደብረ ብርሃን ብርቅጠኝነት ነገር ነገር ዳመና አብሽር ግባ እና ይሄንን ይመስላል ማለት ነው እንደጠበቅነው አላገኘነው አሁን ነው ማንኛውም እሻባ ነው ይመጭ እናም እንግዲህ አሁን ወደ ምሳ ፕሮግራማችን የምንገባ ይሆናል ማለት ነው አውድ ተመጋጅቻችን እንግዲህ ቆሎ ገስተናል ደብረሲና ላይ ማር ያው ስንት ብር ማለት ነው 25
ያው እንደምትመለከቱት ሚስቱን ያወራ ነው እኛ ሚስቴ ለለን ደግሞ ዋሻ ውስጥ ነው ያለ ነው አይለይ ተተካከመ አይለይ አይለይ ዘላለም አረፈራ ገብታችኋል ምን ውስጥ ነው ማለት? ሳታ ያዩ ማጂክ ወጣው። ካጣተ መጣለህ ጁዲ እንደምትመለከቱት ያው ከጉዞ አርፈን አሁን አልጋ ይዘናል በጣም ቆንጆ ቤት ነው ኢንሻአላህ ትንሽ ቆይቼ አሳያችኋለሁ ጉዞ እንደኝ ነበር አረ በጣም አንታርድ በጣም ደክሞኛል ወላሂ በጣም ደክሞኛል ብዙ ነገሮች ነበሩ መንገድ ላንተ ራስ ያንተ ማስቸግር አንድ ትልቅ ሆነ እኔ ከህፃኗ ልጅ አለይህ ማንተን በጣም ታስቸግራለህ አንተ ራስ ማለትና ስታስቸግር ነበር ማለት ላይ ምናምን ብቻ ጥሩ ነበር አሪፍ ነው ላይ ደግሞ ልብሳችንን እንደልቀየር ነው ሻወር ልንወስድ ነው አሁን አረፍ ብለናል ሆቴል ላይ አይደለም ማለት ነው በቀጥታ ዛሬ የምንለቀቀው ቪዲዮ በቃ ሲለቀቅም ትመለከቱ ይሆናል ማለት ኢንሻአላህ ለማንኛውም ወደ ተመልካቾች እኔ ተከታይ ሆናችሁ ላይክ አድርጉ ቪዲዮውን እኔ ሰብስክራይብ አድርጉኝ እኔ ፍራሴ ባክ ቻው ባክ አሁን ደግሞ ወደ ቀጣይ ኤምኬ ወይንም ደግሞ ሚፍታህ ኬ ወይንም ደግሞ ከዩቲዩብ እንዴት ነው አባ ብዙ ነኝ ነበር ወላ ብዙ ወላሂ ምንም አይደለም አልሐምዱሊላህ አይ አሁን ሙቱ ገና ተከፍሽ ነበር ምንድን ነው ዋላ ከመምጣቴ እንደምትመለከቱት ኢንተርኔቱ አዛ ነው ወላሂ በጣም የተናደድኩ ነው እዚህ ጋር ዌቲንግ ፎር ኔትወርክ ነው እኔ ለእናንተ በቃ እናንተን ደስተኛ ለማድረግ እንደመጣሁ ገና ሻወርም አልወሰድኩኝ ወላሂ ወደ ኤዲቲንግ ልገባ ነው ቪዲዮ ልሰራ ነው መነገራችን ላይ ማለት ነው ሚፍታህ እዚህ ጋር ሳክስ ምናምን የተጠቀመ ነው ከሚሴ በ2G ኔትወርክ ለምዶ እዛ ምንም ማይረባ ኔትወርክ ይዞ አዲስ አበባ 4G በቃ አልቻልኩትም ከበደ ለማለት ማለት ነው የተጠቀመው ቃል እንድነው ያስቸግራል ይሄ ማለት እንግዲህ ትልቅ የሆነ እንትን ነው መካድ ነው ክህደት ነው የሚባለው ክህደት አንድ እንደዚህ ካሜራ ታዞርልኝ ኦኬ አሁን እውነት ለመናገር እናንተ ፍረዱኝ ማለት ሲም ካርዴ ማንኛውም ሰው አሁን ሲም ካርዱ 2G ወደ 3G ያስቀይራል ከዛ 4G ሲም ካርድ ካልገዛችሁ 4G አይሆንም ስለዚህ 4G አስቸገረኝ ለማለት እንኳን 4G ሲም ካርድ መግዛት አለብን ማለት ነው ስለዚህ ዩናይትድ ያለው ምንም አያስኬድም ያያዝነው ሆቴል ዋይፋይ ግን እንደምታዩት አንድ ጊዜ ወደዚህ ታደርግልኝ ስክሪኑ ላይ ይሄው ጭራሽ ዩቲዩብ ኢንተር ኖ ሰርቪስ በቃ just like ይሄው ነው በቃ ሪሎና ሰራልኛል በጣም ያሳዝናል ወላሂ ታገሷ ምንድነው እንኳን ምትሉት ለማንኛውም ተመልካቾችኝ ያረፍንበትን ሆቴል በትንሹም ቢሆን እናስቀኛቸው እንደምትመለከቱት የሰፈር ነው ቤተል ሰፈር ይባላል እንደምትመለከቱት በጣም ቆንጆ ሰፈር ነው ትወዱታላችሁ ኢንሻአላህ ሁን ያው ድካም ላይ ስለሆነ ነው ወደ ማታ ላይ እንወጣለን ማለት ነው በነገራችን ላይ ከደብረሲና የመጣው ቆሎ አለ ይበላል አገዳ አለ እንደረጋል አረ ምን ይለለ ነገር አለ ሁሉ ነገር ተሟላ አልহামዱሊላህ ባለማኛው ወተበረሶቻችን ነገ ደግሞ አላግራችሁ ይገርም ሰርፕራይዝ ይላችሁ መጣለው በእኔ ሻናል ኢንሻአላህ እንጠብቃለን ይዛ እንዴት ነው ማን ነው ሰርፕራይዝ ማን ነው ምታረጋው በቃሪ ምንድነው ምንም አልናገር ምን የሚገርም ሰርፕራይዝ ይላችሁ መጥቻለሁ የኔ ሰርፕራይዝ ለማ ለኔ ለሚፍታ ለማርካችሁ እቺ አቆራው አቆራው ለነሱ ብቻ
በላ ያቆራችኋለሁ። ነገ ይጠብቁ። ነገ ይጠብቁ። የምሬን ነገ በኒሻና ላይ ይጠብቁኝ። የሚገርም ሰርፕራይዝ ከሚገርም ቦታ ላይ በሚገርም መንገድ ለመጀመሪያ ጊዜ አው ታቃላችሁ መጀመሪያ ጊዜ ማለት አሰክሰምባክ ያም አሰክሰምባክ የሚገርም ሰርፕራይዝ አሰክሰምባክ ተመልካቾቻችን ሪዶናይ ሱናይ እንግዲህ የዛሬው ቪሎጋችን ይሄን ይመስላል። ቻላ ደሙ ትንሽ ቆይተን ወደ ማታ ላይ ወተን ደሙ ፎበተን እንላለን ኢንሻአላ። ስለዚህ የዛሬው ቪሎጋችን ይሄን ይመስላል። ላይክ ሼር ሰብስክራይብ ማድረግ እንዳትረሱ። ምንድነው ባለ ምንድነው እስኪንካ ይሄ ቪዲዮ እየሰራሁኝ ስለሆነ ማለት ነው ባክን ቀረጻ ላይ ነኝ ምናምን ይያልክ አትረብሽኝ። እዚ እኔ ሌላ ስራ እየሰራሁ ነው እናንተን ለማስደሰት ስራ ታዳ ሀ ለማንኛውም ቪዲዮ ከተመቻችሁ ላይክ ሼር ሰብስክራይብ ማድረግ እንዳትረሱ። ጁኔል ሻው በላችሁ ኤምኬ አቤት አባት ቻው ለሱ አለን በትበት ያን እንደምትመለከቱ እንወዳችኋል የዘጋቢ ነገር ቻው።